كلال تتر نورمالي ميبالو كلال تتر متشاسي هون يشين تبوان باتتر ميبالو مكناتون كوزوچوم مكناتوچوم اولموست متشاسي ناتشو تريتمنتوچوم اولموست متشاسي سلو لي انداندوچو متشاسي ناتشو نا بزا مكنات يشين تبوان با يوروليتياس ميبالو يشين تبوان با انفيكشن ماتنا يشين تيوتا باتال ادا كلال تجمرو كذا فينيا يمتال كفينيا دمو يوتال سلازي بزا هولو مانغير لاي تتر ليفاتال يشلال سلازي يهن مندرو ميلوت يوروليتياس ميلوت ይሄ ዩሮሊቲያስ ወይ ደሞ ኔፍሮሊቲያስ ሲባል ደሞ የኳሊቲ ተጠር ብቻ ነው የሚሆነው ስለዚህ ይሄ ኦልሞስት ባለማችን ከ10 እስከ 15% የሚሆን ህዝብ ምልክት ላይኖር ይችላል እንጂ የኳሊቲ ተጠር አለው የኳሊቲ ተጠር አለውና እነዚህ ኳሊቲ ተጠር የሚከሰትባቸው የተለያዩ ምክንያቶች አሉ እነዚህ ምክንያቶች በሶስት ከፍለን ማየት እንችላለን አንደኛ የታካሚ ወይ ደሞ ፔሸንት ፋክተር የሚባል አለ ታካሚ ራሱ የራሱ የተለያዩ በሽታዎች ሊኖር ይችላል ስለዚህ በዛ ፋክተር ነው ይችላል ኢንቫይሮንመንታል ደሞ አለ ሶስተኛ ደሞ ጄኔቲክስ አለ ስለዚህ ፔሸንት ፋክተሮች ካልን በፔሸንቱ ላይ ወይ ደሞ ታካሚው ላይ ያሉ የተለያዩ በሽታዎች ለኩላሊት ተጠር ሊያጋልጡ ይችላሉ እንደ ስኳር ያሉ እንደ ርህ ያለ ጎቲ አርትራይተስ ባለው እንደ ርህ ያሉ ምንድነው የሚያደርጉት ሰውነታችን ውስጥ አለ የዩሪክ አሲድ ሌቭል አለ እና በጣም እንደጨምር ያደርጋል ስለዚህ ይሄ ደሞ ሲጨምር በኩላሊት በኩላሪም ይወጣ ስለዚህ ኩላሊታችን ውስጥ አይ ስለሚወጣ በዛ በማልፍበት ጊዜ ማልባት ከተራቀመና በበቂ ውሃ ካልተጣን ሊፈጥር ይችላል ይሄን ተጠር ሊፈጥር ይችላል ሌላኛው ደግሞ ምንድነው ኦቢዚቲ ወይም ደግሞ በጣም ከባድ ክብደት ሰውነታችን ከፍ በከፍ የሚጨምር ከሆነ እኛ ጋር ነው ብዙ አናየም ግን በውጭ ሀገር አለ ስለዚህ ያኛው ሉካሲድ ሌቨል ይጨምራል ስለዚህ እንትን ደግሞ ተጠር እንዲፈጠር ያደርጋል ማለት ነው ሌላኛው ደግሞ የተለያየ አንጀት ችግሮች ሲኖሩ ወይም ደግሞ የአንጀት ኦፕሬሽኖች ሲኖሩ አንጀት ውስጥ ባክቴሪያ ማብሮ ነው የሚወጣው ስለዚህ ብዙ ኦክሳሌት ከባክቴሪያ አቅም በላይ ከቀረው አንጀት አለ አይደል ባክቴሪያ ተሰነ ባክቴሪያ ይኖራል ስለዚህ ብዙ ኦክሳሌት ሲነስት ከዛኛው ከቀረው ባክቴሪያ በላይ ስለሚሆንበት ምን አረጋል ከካልሲየም ጋር ሆኖ በኩላሊት በኩል ይወጣል ስለዚህ ይሄ በመጣበት ጊዜ ኦክሳሌት ውስጥ ሆነ አለ ካልሲየም ኦክሳሌት ውስጥ ሆነ ባሎን ታይፕ ያመጣል ማለት ነው ሌላኛው ደግሞ ለብዙ ጊዜ የማስቀመጥ ያለባቸው ሰዎች አሉ የተለይ ኢንፍላማቶሪ ባውል ዲዚዝ ይባላል አለ ኢሪቲብል ባውል ሲንድሮም ይባላል የተለያዩ በሽታዎች አሉ ለሚያስቀምጡ ማለት ነው ስለዚህ እነሱ ምን አረጋሉ ልክ በአሁኑ ሜካኒዝም ተጠር እንዲፈጠር ያረጋሉ ሌላ ደግሞ ለብዙ ጊዜ አልጋ ቁራኛ ሆኖ የኖሩ ሰዎች አሉ እነሱ ምንድነው የሚያደርጉት ምንድነው የሚሆነው አጥንታቸው ይሰባበራል ሪዞርብ ያረጋል ሪዞርብሽን ቦን ሪዞርብሽን ነው የሚሉት ስለዚህ አንጀታቸው ሲሰባበር ካልሲየም ይወጣል ካልሲየም ደግሞ ከሚበላ ኦክሳሌት አለ ቀደም ኦክሳሌት አለ ይያልና አንድ ላይ ሆነና አብዞርብ ይደረጋል ስቶን እንዲፈጠር ያደርጋል በተለይ ለአልጋ ቁራኛ ሆኖ ለብዙ ጊዜ የሚቆይ ሰዎች ማለት ነው ሌላኛው ደግሞ የፓራታይሮይድ ግላንድ አለ አይደል ታይሮይድ ግላንድ አለ እዚህ ነው ያለው ከዚህ ለዚህ በሁለቱም በኩል 4 እስከ 6 የሚደርሱ የፓራታይሮይድ ግላንዶች አሉ እነዛ ግላንድ ዶች እጢ ሊሆኑ ይችላሉ ሊያብጡ ይችላሉ ሰፍቱን ፕራተምድ ነው ሆርሞን ያመረጫ ፕራተሮል ሆርሞን ማለት ነው ይሄ ደግሞ ካልሲየም ሰውነታችን ውስጥ እንዲበዛ ስለሚያደርግ ያ ደግሞ በኩላሊት በኩል ሊመጣ ስለዚህ ምን ይፈጠራል ማለት ነው ተጠር እንዲፈጠር ያደርጋል ማለት ነው ስለዚህ እነዚህና ሌሎች ምክንያቶች በታካሚ በኩል ፋክተሮች ናቸው የሚባሉት ሌላ ደግሞ ኢንቫይሮንመንታል ፋክተር አለ extreme hot በጣም ቀዝቃዛ ሲሆን ወይ ደግሞ በጣም ሙቀት ሲሆን በጣም ቀዝቃዛ ሲሆን ሰው ውሃ አይጠጣም especially አሁን ጠጠሮችን አይተን እንደሆነ ቀደም ያየሽ ነበርና እዚህ አካባቢ ላይ የሐዋሳ አካባቢ ላይ ማለት ነው ሲዳባ ውስጥ አርበጎና ሁላ ማልጋ እዚህ ማለት ነው በታታሪስ አካባቢ ኮኮሳ ኦሮሚያ ላይ አሰላ አካባቢ ደብረብርሃን አካባቢ በጣም ቀዝቃዛ አካባቢዎች ናቸው ስለዚህ ይሄ ተጠር ይበዛል የተጠር ይበዛበት ምክንያት ደግሞ ለምንድነው በቂ ውሃ ስለማይጠጡ ይሄ ስቶል ፎርም ያረጋል ማለት ነው ተጠሩ ፎርም ያረጋል እና ሌላ ደግሞ ቀዝቃዛ ምንድነው ሙቀት ነው በጣም ሙቀት ይበዛባቸው ብዙም አይደለም ግን ሙቀት ይበዛባቸው አካባቢ ደግሞ ሰውነታችን ውሃ በሙቀት መልክ ይወጣል አይደል ስለዚህ በሙቀት መልክ በመጣበት ጊዜ ንጥረ ነገሮች ያሉት ይሰበሰቡና ያው ስቶል ፎርም እንዲያረጋል ማለት ነው ስለዚህ ነዚህ ናቸው ሌላ ደግሞ የድራጎች የተለያዩ መድኃኒቶች አሉ የሚወስዳቸው መድኃኒቶች አሉ ለምሳሌ ለተለያዩ የልብ ህመም ሊሆን ይችላል ለኩላሊት ሊሆን ይችላል የሰውነት ማበጥ ሲኖር ማለት ነው ለጉበትም ሊሆን ይችላል
የሰውነት ዓለም ያሸኑ መድኃኒቶች ይሰጣሉ። እነዚህ ዓለም መድኃኒቶች ምናልባት ጠጠር እንዲፈጠር ሊያደርጉ ይችላሉ። ስለሚችሉ ያዛጋም ይህን መስተው በአግባቡ መጠቀም ያስፈልጋል። ሌላኛው ደግሞ ኤች አይ ቪ ፔሽንቶች አሉ። ኤች አይ ቪ የሚታከሙ ሰዎች እንዲናቪር ይባል መድኃኒት የሚወስዱ ኦልሞስት አሁን እሱ ቀርቷል መሰለኝ፣ ያንን የሚወስዱ እንዲናቪር ስቶን ይባላል። ስለዚህ ያ ሊፈጠርባቸው ይችላል። ስለዚህ እነዚህ ሁሉ ምክንያቶች ናቸው። ሶስተኛ ደግሞ ምንድን ነው? ጄኔቲክስ ነው። ፋሚሊ ሂስትሪ በጣም ወሳኝ ነው። በተለይ በአንድ ቤተሰብ ውስጥ ሊፈጠር ይችላል። የተለያዩ እንትኖች አሉ ሊፈጠር ይችላሉ። ኩላሊት ጠጠር የሚፈጠረው በተለያዩ ምክንያቶች ነው። ይሄ ነው የሚባል አንድ ብቻ አይደለም፣ የተለያዩ ምክንያቶች አሉ። ህመሙ በሁለቱም ጎን ማለት ነው በኩል ይጀምራል። አንዳንዴ ደግሞ የኩላሊት ቱቦ አለ የእሱ ላይም እዛ ላይም ከሆነ ወደዚህ ሊሄድ ይችላል፣ ወይ ሁለቱም ብልት አለ አይደለ፣ ወደዛ ሊሄድ ይችላል። እዚህ ጋር ከጎን ጀምሮ ወደዛ ሊሄድ ይችላል። አንደኛው ምልክት ይሄኛ ነው። ሌላኛው ደግሞ ምንድነው? የሽንት ኢንፌክሽን ምልክቶች አሉ። ሽንት ቶሎ ቶሎ ይመጣል፣ ያቃጥላል፣ ሽንትና ደግሞ ያማል፣ ደም ሊወጣ ይችላል አንዳንዴ። ሌላ ጊዜ ደግሞ ምናልባት ጠጠሩ የሚወጣ ከሆነ ስቶሳን ዳላ አይደለም ይወጣ ይችላል። ሰው ጠጠር ነገር ወይም ደግሞ አሽዋ ነገር ሲያገኝ ለደነገጥ አይገባም። ስለዚህ እነዚህ ነገሮች ሊኖሩ ይችላሉ ማለት ነው። አልፎ ተርፎም ደግሞ ኮምፕሊኬት ካደረገ አካላቶቻችንም ሊጎዳ ይችላል። ጭንቅላት ሊጎዳ ይችላል። ለምሳሌ ቶሎ ተክታክሙ ካልዳነ ኩላሊቱ ፌል አደረገና ከዛ ወደ ጭንቅላት አያጣራም። ስለማያጣራ ቆሻሻ እንዳለ ጭንቅላት ላይ ሄድና ኢንክፋሎፓቲ የሚባለው ነገር ላይ መጠየቅ ይችላል። እስከዛ እና እነዚህ ናቸው ምልክቶች ማለት ነው። መጀመሪያ በጣም ቀላል ነገር ውሃ መጠጣት። ውሃ የምንጠጣበት ባህላችን ጥሩ አይደለም። ውሃ ኖርማል መጠጣት አለብን። ሽንታችን አለ አሲንሽን አለ አይደለ? በ24 ሰዓት ውስጥ 2.5 እና ከዛ በላይ ሊትር አለ አይደለ? ከዛ በላይ መሽናት እንድንችል አድርገን መሆን አለበት። ያን ለመጠጣት ደግሞ ለማድረግ ደግሞ ከ3 እስከ 4 ሊትር ድረስ ነው መጠጣት ያስፈልጋል በቀን ማለት ነው። መጀመሪያ አካባቢ እንትን ሊል ይችላል፣ ሊከብድ ይችላል። ግን በግድ የጠጣን የተወሰነ ጊዜ ተካረገም በኋላ ትረስት ሜካኒዝም ይባላል። ጭንቅላታችን ያረጋል፣ ትረስት ሴንተር አለውና ምን ያረጋል? በጠጣነው ልክ ጭንቅላታችን ያመቻቸዋል። ስለዚህ ያን ስለሚያመቻች ሞር በወሰን ቁጥር ሞር እንጠጣለን። ብዙ በወሰን ቁጥር ብዙ ስለምንጠጣ ምን ማድረግ ያስፈልጋል? የተሻለ ውሃ መጠጣት አለብን። ውሃ ብቻ አይደለም፣ ፈሳሾችን መጠጣት እንችላለን። የተለያዩ ፈሳሾችን መጠጣት እንችላለን። ታይዞ የሚመጡት የመጀመሪያ የተለያዩ እንትን ኢንፌክሽኖች አሉ። የተለያዩ ኢንፌክሽኖች ሊፈጠሩ ይችላሉ። ሰውነታችን ተሰራጭቶ ምናልባት ለህይወት አደጋ ሊጥሉ ይችላሉ። ሌላ ደግሞ ኩላሊቶቻችን ሊያናጣ እንችላለን። ኩላሊት ደግሞ አስፈላጊ ነገር ነው። ቆሻሻ ሰውነታችን ውስጥ አለ። ቆሻሻ የሚወጣው በዚህ በኩል ነው፣ በኩላሊት በኩል ነው። እነዚያ ሰውነታችን ውስጥ መርዛማ ናቸው፣ ከቆዩ መርዛማ ናቸው። ስለዚህ ወደ ጭንቅላት ሄደው ምን ሊያመጡ ይችላሉ? የሄፓቲክ ኢንኬፋሎፓቲ ይባላል። ራስን መሳት፣ ኮማ ውስጥ መግባት፣ ከዛ በኋላ ቀጥሎ በሞት ይመጣ ይችላል። ስለዚህ እነዚህ ነገሮች እንዳይፈጠሩ ምን ማድረግ አለብን? ቶሎ መታየት ያስፈልጋል። በተለይ ቶሎ ምርመራዎችን ከሽንት ምርመራ ጀምሮ እንደየአስፈላጊነቱ ቤዚክ ምርመራዎች ጀምሮ እስከ ላይ ድረስ መደረግ አለበት። ያለባቸውም ደግሞ ቶሎ መከታተል አለባቸው። ይሻለኛል እያሉ እንትን ከሚሉ ቶሎ በሐኪም የሚላቸውን ብቻ ቢሰሙ ይሻላል ብዬ ነው የማስበው ነው። ሶስት አራት አይነት ትሪትመንት አይነቶች አሉ። የመጀመሪያ ኮንሰርቫቲቭ ማናጅመንት ይባላል። ወቸን ወይት የሚባል ነገር አለ። ማለት እያየሽ ማለት ነው፣ ምንም ነገር አትወስጂም፣ ውሃ ብቻ እየወሰድሽ ማለት ነው። ውሃ በደንብ መውሰድ፣ ቅድም እንዳልኩት ውሃ እየወሰድሽ ትቆይና ከዛ በኋላ ሌላ ነገር ታጥቂ፣ ምርመራ ብቻ ታደርጊያለሽ፣ በየሶስት አራት ወር ታደርጊያለሽ። ስለዚህ ይሄና ይሄኛው ነው ወስደሽ፣ ስፔሻሊ ሳይዙ ትንሽ ከሆነ ይወጣል። ሳይዙ ለምሳሌ ከ6 ሴንቲሜትር ከ6 ሚሊሜትር በታች ያው ከሆነ አብዛኛው ጊዜ 6-7 ሊሆን ይችላል፣ ግን እኛ የምናስተምረው 6 ብለን ነው። ከ6 በታች ከሆነ ግን ምን ያደርጋል? ይወጣል። ታጥቦ ስለሚወጣ ምንም ችግር የለውም። ስለዚህ ይሄን አድርገን ለምን ያርግዝ እና ያለን ለ3 ወር ነው ያለን። ተጠሩ በነገራችን 50% ከ10 ዓመት በኋላ 50% ላይ ይገኛል። ይሄ ተረጋ ለማቀፍ ላይ የተደረገ ይመለሳል። ስለዚህ እንዳይመለስ ደግሞ ምን ማድረግ ያስፈልጋል? እነዛን ችግሮች መቅረፍ ያስፈልጋል።
ስለዚህ በ3 እስከ 4 ወር ድረስ የሚስተካከለ ከሆነ እንቀጥላለን ያን ማኔጅመንት እስከ አንድ አመት ድረስ እንጠቀማለን እንቀጥላለን ካልሆነ ግን ወደ እንደላለን እንደገና ሌላ በመድኃኒት ይሞከራል በመድኃኒት የሚታከም ከሆነ ለምሳሌ ዩሪክ አሲድ ስቶን ከሆነ መድኃኒቶች ለምሳሌ ሉፕሮኒን ይባል ወይም እና ሌሎች ድራጎችም አሉ እነሱን እንሰጣለን እነሱን ሰተን ብዙ ጊዜ ፕራክቲስ ላይደረግም ዘኛ ሀገር በከቱ ሲመጣ ተላለቀ ድሮቹ ተላለቀናቸው መድኃኒቶችም ላይገኝ ይችላል ስለዚህ እነሱን ሰተን ማይመለስ ከሆነ ደግሞ ወዴት ይደራል ማለት ነው ወደ ኦፕሬሽኖች እንደላለ ማለት ነው ለራሳችን ትኩረት መስጠት አለብን ነው ስራ ቢዚ ላይ ይችላል እንትልል ምንድነው ለራሳችን ጊዜ ምናልባት መስጠት ላይንስ ይችላል ግን ለራሳችን ካልሰጠን ለራሳችን ካልሆነ ያለመሆን አንችልም በተለይ ቀጥቀጽ አካባቢ ያሉ ሰዎች አሉ አይደል ቀደም ያልኩሽ አካባቢ ራሳቸው መተተለባቸው ብዬ ማለት ምክንያቱም በጣም ካለፈ በኋላ ነው እንትል ይሉት ኦልሞስት ብዙ ጊዜ ከ10% በላይ አሲምፕቶማቲክ ነው ሲምፕቶም የለው 10% ላይ ማለት ነው ስለዚህ ምልክቱን ከመጠበቅ ይልቅ ተው ለመተው ታይቶ ንጻ መሆኑን ማረጋጋቱ አንድ እፎይታ ነው አይደል ስለዚህ ለዚህ ለራስ ግዜ መስጠት አስፈላጊ ነው ብዬ ማስበው መታየቱን ከባድ አይደለምና እንታይ